ሰላም ጤና ይስጥልኝ ተመልካቾቼ፣ እንደምናላችሁ። እኔ ያለሁ እግዚአብሔር ይመስገን። ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። የቃልዬን ጸጉር እንዴት አድርጌ እንደማስይዝላት አሳያችኋለሁ። ተከታተሉኝ። በመጀመሪያ ቃልዬ ጸጉሯን ታጥባለች። እርጥብ ነው ጸጉሯ። ከዛን ሞስቸራይዝድ ቅባት ቀባሁላት። እዛን ሁለት ቦታ እየከፈልኩላት ነው። ከዚህኛው ጆሮዋ ወደዛኛው ጆሮዋ ሁለት ቦታ ከፍለዋለሁ። ለዛሬ የምጠቀመው ለብ ያለ ውሃ ከኮኮናት ዘይት ጋር አድርጌ በኮዳ እየረጨው የምጠቀምላት ይሆናል ማለት ነው። እኔ ቀስ እያልኩ በተደጋጋሚ ነው የምከፍልላት። ስለምትንቀሳቀስ ስትሬት አይመጣልኝም በጣም ስለምትንቀሳቀስ ግን ቀስ እያልኩ እየከፈልኩላት ነው። ከዛን ይሄኛውን ደግሞ ሁለት ቦታ ከዛኛው ቅንድቧ ጫፍ ወደዚህኛው ጆሮዋ ጋር ስትሬት ከፍልላታለሁ ማለት ነው። ወደ ጎን ስትሬት ሳይሆን ወደ ጎን ከፍልላታለሁ ሁለት ቦታ እንደምትመለከቱት። ከዛን በቀጭን ማበጠሪያ ጫፍጫፉን መሀሉን ዙሪያውን አበጥርላታለሁ። የተሰባበረ ጸጉር፣ ቤቢ ሄሮች፣ ህጻን ትንሽ ጸጉሮች ካሉ ስብስብ ለማድረግ አበጥርላታለሁ። ከዛም በቡርሽ ቅባት እጠቀምላታለሁ ማለት ነው። ቅባት ቅብት ታደርግላታለሁ በደንብ አንጸባራቂና ለስላሳ እንዲሆን እና ጸጉሮቿን ለመለጠፍ ይረዳል። በጣም ቆንጆ ነው። ከዛ እንደዛ አድርጌ ውሃ በደንብ ረጭቸዋለሁ። ይሄ እርጥብ ነው። ከዛ እንደዚህ አድርጌ ሰራዋለሁ ማለት ነው። ጫፉን እንዳይፈታ ፕላስቲክ ባንድል ጫፉ ላይ ያስርላታለሁ። ሁሌ እንደማደርገው ከመስራቴ በፊት በደንብ አበጥራለሁ፣ ቅባት እቀባለሁ፣ ውሃ በኮዳ ያስቀመጥኩትን ውሃ በደንብ ረጭበታለሁ። ለስላሳና በጣም አንጸባራቂ ለረጅም ቀን መቆየት እንዲችል እንደዚህ አድርጋችሁ ተጠቀሙ። በጣም ቆንጆ ነው። የልጆች ጸጉር ሲደርቅ ይሰባበራል። እንደዚህ በእርጥበት ሲኖረው ግን አይሰባበርም፣ እድገትም ይጨምራል። በጣም ቆንጆ ነው። እኔ ወደዋለው። ሁለተኛም አያማቸውም እርጥበት ሲኖረው። እዛ እንደዚህ አድርጌ ጫፉንም ማስይዝላታለሁ። ይሄ ፕላስቲክ ባንድል ለአንድ ቀን ነው። ራሱ ይበጠሳል። አንድ ቀን በኋላ ራሱ ይበጠሳል። እኔ በማግስቱ ሌላ አድርግላታለሁ። ይሄንን ስታይል ተማሪ ከሆኑ ልጆቻችሁ 3 ቀን 4 ቀን እዛው ላይ እየፈታችሁ እያደሳችሁ ጊዜያችሁን መቆጠብ ትችላላችሁ። በየቀኑ ማስያዝ መክፈል ምናምን አያስጠብቅባችሁም። ይሄንን ስታይል ለ3 ቀን ለ4 ቀን ለአንድ ሳምንትም ቢሆን እዛው ላይ እያደሳችሁ መጠቀም ትችላላችሁ። በጣም ቆንጆ ነው። እኔ እንደፈለግኩት ነው የምከፍልላት። አሁን ደግሞ በዚህ ወደ ጎን ወደዛኛው ጎን ከፍዬላታለሁ። እንደምትመለከቱት በጣም ትንቀሳቀሳለች። ካሜራውን አየችውና እሱን መውሰድ ነው የምትፈልገው። ካሜራ ለመውሰድ በጣም ታስቸግረኛለች። ጸጉሯን ስትሰራ ግን አታስቸግርም። እንደምትመለከቷት ካሜራ ነው የምትፈልገው። ሶሪ ማማዬ። የራሷን ቡርሽ ስንሰጣት ተረጋጋች። እንደምትመለከቷት ጥርሷን እየቦረሸች ነው። ያ በተመሳሳይ ሁኔታ ይሄንም ለብ ያለ ውሃ ከዘይት ጋር ከኮኮናት ዘይት ጋር ቀባዋለሁ፣ አበጥረዋለሁ። ከዛን እንደ ሁል ጊዜው በብሩሽ ቅባት እቀባዋለሁ። በቀጭን ማበጠሪያ በደንብ ወደ ላይ ለጥፈዋለሁ፣ አበጥረዋለሁ። ልቅም እንዳለ በደንብ ይያዛል ማለት ነው። ልቅም ይላል ይሄንን ስጠቀም።
እንደዚህ አድርጌ ሰራላታለሁ፣ ጫፉን አስይዝላታለሁ። ይህንም በተመሳሳይ ሁኔታ አበጥረዋለሁ። ለብ ያለ ውሃ አድርጌ ቅባት አድርጌ አበጥረዋለሁ ማለት ነው። እንደምትመለከቱት ቅባት አረኩበት። በቡርሽ ወደ ላይ ልጥፍ አደረኩላት። በቅባት በቡርሽ እና በቅባት ተጠቅሜ በጀል እንደምንለጥፈው ማለት ነው። ቅባት ከላዩ ላይ ስናደርግበት በደንብ አንጸባራቂና ልጥፍ ይላል። የተቆራረጠ ጸጉር ምናምን አይታይም ማለት ነው። ጽድት እንዳለ ይቆያል። ያ በተመሳሳይ ሁኔታ ጫፉንም እንደዚህ አስይዝላታለሁ ማለት ነው። ይህንን ይመስላል። በጣም ቆንጆ ነው የሆነው። እኔ ፖኒቴል ተጠቅሜ ያለው እንደዚህ አድርጌ በፖኒቴል አስይዝላታለሁ። እናንተ የፈለጋችሁትን መጠቀም ትችላላችሁ። ይህንን የመሰለ ስታይል መጥቷል። በጣም ቆንጆ ነው፣ ያምራል። እጄ ላይ ቅባት ስላለው ፖኒቴሎቹ አያያዙም ሸርተት ሸርተት እያሉብኝ ነው። ተመልካቾቼ በጣም ቆንጆ ስታይል ነው፣ ትወዱታላችሁ፣ ሞክሩት እላለሁ። ስለምታደርጉልኝ ድጋፍና ሰብስክራይብ በጣም አመሰግናለሁ። ላመሰግናችሁ እወዳለሁ። ይህን ቪዲዮ የምትመለከቱት ደግሞ ሰብስክራይብ አላረጋችሁ፣ ሰብስክራይብ አድርጉ፣ ቤተሰብ እንሆን። በሌላ ቪዲዮ እስከምንገናኝ ድረስ አመሰግናለሁ። ደህና ሁኑ። ቻው።